So guys, ከብሬክ በኋላ ተመልሰናል። So አሁን የምናወራው ምንድነው? ለቀደም እንዳልናችሁ እኔም አይዛክም ከደሴ የመጣነው ባክግራውንዳችን ደሴ ነው። ተወልደን ያደግነው እዛ ነው። አሁን እዚህ የከተማ ላይ ነው እየሰራን ያለነውና ለኬ ክፍለ ሀገር ልጅ ሆኖ አክቹአሊ ማል ከተማ ወይ አዲስ አበባ ወይ ደሞ ሌላ ከተማ ላይ ሄዶ ስራ መስራት አዲስ ኮኔክሽን ቢልድ ማድረግ ምን ይመስላል? ዩኒቨርሲቲ ራሱ የሚሰጠው ኤክስፒሪየንስ ምንድነው? እና ደሞ ለኬማል ከተማ አዲስ አበባ ልጅ ምናምን መሆንና የክፍለ ሀገር ልጅ መሆን ቤዚክሊ ያለው ዲፈረንሱ ምንድነው? ምክንያቱም አንዳንድ ሰው ክፍለ ሀገር ማደግ በራሱ በጣም ትልቅ ተጽዕኖ አለው። ላይክ አይምሮ ጠባብ ትሆናለች። ላይክ አውትሳይድ ማሰብ አትችልም። ሰዎች የተሻለ ላይፍ ስታይል የተሻለ ስራ እየሰሩ እንደሆነ ማየት አትችልም። ትንሽ ስለሚጠብቅ ማለት ነው። ግን አክቹዋሊ እዛች ክፍለ ሀገር ቁጭ ብሎ ባለችን በአንድ ኮምፒውተር መስኮት ውስጥ ምን እየተከናወነ ነው የሚለውን ነገር ማየት ይችላለና እኛን የረዳ ነው ይመስለኛል። ለዛ ነው ሰው ምን ይመስልሃል አንተ ከዛ ቦታ ተነስቶ የሆነ ምን እየተከናወነ ነው? ምክንያቱም ያለኸው የቴክ ኢንዱስትሪ ውስጥ ነው። ቴክ ኢንዱስትሪ ደግሞ በየቀኑ አፕዴት የሚደረግበት ነው። ሴንትራል ቦታ ላይ ያሉት ልጆች እንኳን ፎሎ አፕ ማድረግ ይከብዳል አንዳንዴ። ና ምን ነው የሚያስፈልገው? አሁን ብዙ ሰው ዲስከሬጅ ስለሚሆን ነው። እኔ ክፍለ ሀገር ነው ያለሁት፣ ሪሶርስ የለም፣ የሚያስተምር ሰው የለም፣ አክሰስ ማድረግ አይቻልም። ለዚህ ሁሉ ኤክስኪውዝ መልሱ ምን ይመስላል? አይ ዶንት ቲንክ እንደ ኤክስኪውዝ ይሄን መውሰድ እንችላለን ብዬ አላስብም። ለምን አንዳንዴ ላይክ አንተ መሆን የምትችለው በአካባቢ ያሉትን ሰዎች ነው የምትመስለው የሚለው ነገር አለ እና እኛም አሁን ላይክ እኔም አንተም ደሴ በምናድግበት ጊዜ ኢትስ ላይክ ትልቅ የቴክ ሀገርም አይደለም። ቴክኖሎጂ ምንድን ነው ምናምን ብትልም ብዙ ነገር አታይም። የቆንጆ ሀገር ብቻ ነው በቃ ኤግዚቢት እሱ እውነት ነው። ግን እዛ ላይ ልክ ስትመጣ የሆነ ብልበል በቃ አካባቢ ላይ ያሉትን ሰዎች ልክ ስታይ አንተን የሚመስል በቃ ሁሉን የእነሱን ላይፍ ስታይል ነው የምታየው። ስለዚህ ቲንክ አውትሳይድ ዘ ቦክስ የሚለው ልክ ሜንታሊቲ ማሰብ አችልም ታውቃለህ። ስለዚህ ዛሬ የሆነ ለየት ነገር ለየት ያለ ነገር ላድርግ ምናምን ስትል ኦኬ፣ ምን አይነት ነገር ነው ለየት ያለ ነገር? አካባቢህም ሰው ሊደነግጥብህ ይችላል። ምን እያደረግክ ነው? እሱ እኮ አብዷል ከቤት አይወጣም ምንድን ነው የሚያደርገው ምናምን ትችላለህ። ግን እንደዚህ አይነት አካባቢ መኖሩም ደግሞ ለእኔ እንደ አድቫንቴጅ ብዬ ያዝኩት ከተማዋ ትንሽ ናት። ዩ ካን ጀስት ላይክ ዎክ አድርገ ሙሉ ከተማዋ ምናምን ልታያት የምችልባት ሀገር ነች እና ያንን አካባቢ ሰዓቱን ምን እናደርገዋለን? እኔ ቤት ቁጭ በምልበት ሰዓት በቃ ራስ ጋር ያሉትን ሀሳቦች ራስ ጋር ታወራለህ። ምንድን ነው የምፈልገው? ምን ማድረግ ነው የምፈልገው? በቃ ፐርሰናሊ ራሴ ልጠይቃቸውና ልትመልሳቸው የምችላቸውን ነገሮች እነሱ ጠይቄ እኔ ፐርሰናሊ አግኝቼበታለሁ መልስ ብዬ ያሰብኩት ነገር ነው። ግን እኔ ኦልሞስት ላይክ ከአስር ምናምን ዌብሳይቶች በላይ ልክ ስሰራ ደሴ ቁጭ ብዬ ነበር ያን ላ ስሰራ የነበረው ክላይንት ቤዚ ኤቭሪቲንግ ኮኔክሽኖቼ ምናምናምናም ቢውል አድርጌ የጨረስኩት እኔ ደሴ ሁኜ ነው። ከዛ ስ ላይክ ወደ አዲስ አበባ ሙቭ አድርጌ ላይክ ብዙ ስራዎችን ብዙ ፕሮጀክቶችን ማኔጅ ማድረግ ሲጀምር ምናምን ኦልሬዲ እኔ መሰረቱን እዛውን ያዘጋጀቸው የመጣሁት ነገር ስለነበረ ብዙ ስትረግል ያደረኩባቸው ነገሮች የሉ። ብዙ ስል ላይክ በሌላ መንገዶች አሉ፣ ግን ስራው ልክ ስትመጣ ግን ቢውል የተደረገ መሰረት ነበር፣ የቆመ ነገር ነበረ። ስለዚህ እዛው ላይ ክላይንት መፈለግ እና እዛው ላይ መጨመር ነበር። ለምን ሰም ኦፍ ተም ላይክ ኦንላይን አምነውኝ የሚያሰሩ ሰዎች አሉ። አንዳንዶች ደግሞ ናና እንገናኝ ላይክ እነሱ ፌስ ቱ ፌስ ቁጭ ብለን ካላወራን ላናምን እንችላለን። ለምን ብዙ ሰዎች ኦንላይን እንስራለን ብለውን የጠፉኛሉ ምናምን ነገር ያለኝ ሰው ስለነበር ማለት ነው። ጀስት እኛ በአካል መገናኘታችን እዚህ ምናምን ኦፊስ ቢውልድ ማድረጋችን ምናምን ይጠቀመን አዲስ አበባ ውስጥ ጀስት ፌስ ቱ ፌስ ኮሚኒኬሽኑን ቢውልድ ለማድረግ ነው። ግን ላይክ ግዴታ ኤቭሪቲንግ ዲጂታሊ ምናምን ይሰራል የሚለውንም አልነበረም። እኔ ደሴ አንድ ሰውዬ ባጃጅ ሰርቶ አይቻለሁ ራሱ ፍሮም ስክራች ምናምን ነገር ባጃጅ ሰርቶ እየነዳው ምናምን ነበር የሚሄደው ከተማ ውስጥ እና ዊ ወር ላይክ በጣም ሰርፕራይዝድ ምናምን። ግን የዛን ጊዜ ላይክ እሱ መግዛት ስላልቻለ እና መስራት ስላልቻለ በቃ እዛው ሰርቶት እየሰራበት ነበር። ግን ስ ላይክ እናት በጣም ብዙ ሰዎች ሊያወሩለት ምናምን አሁን የትም አሰማውም እንደዚህ አይነት ነገር እንዴ ደሴ እንደዚህ አይነት ቦታ ክሬቲቪቲ ነገር አለ ማን ይሰራል ምናምን ትላለህ። እንደው ዘ ሞስት ክሬቲቭ በጣም ፐርሰን እና
በጣም የተመቻቸ ቦታ ተሰጥቶት ክሬት አድርግ የሚባለው ሰው ይለያያል። ባይ ዘ ወይ ዘ ሞስት ላይክ ትልቅ ክሬቲቭ ስፔስ ሰጥቶ ላይክ ስራ ምናምን ስትለው ላይክ ምቾቱ በጣም በዝቶበት ላይ ስራ የሚችል ሰው አለ። በጣም ላይክ በጣም የሚያስቸግር ቦታ ውስጥ ገብቶ ላይክ የሆነ ሰፈር ጉራንጉር ውስጥ ምናምን ገብተህ የምታገኘው ሰው ዚያር ዘ ሞስት በጣም ክሬቲቭ ፒፕል ሎካሊ ያላቸውን ፕሮብለሞች ባይ ሎካል ፐርሰን ራሳቸውን ሶልቭ አድርገው ችግራቸውን ሙቫን እያደረጉ ነው ልታገኝ ይችላል። ግን ዘ አውትሳይድ ኤክስፒሪየንሱ ላይክ ለአንተ የሚሰጥህ አንዳንዴ ዘ ሞር ኤክስፒሪየንስ ዩ ቢውልድ አንዳንድ ነገሮችን እንዴት ሶልቭ ማድረግ ይችላለሁ የሚለው ነገር ላይክ ብሮድ የሆነ ኤክስፒሪየንስ ይሰጣል። እና ያ በጣም ትልቅ ነገር ነው ብዬ ነው የማስበው። እና ዘ ሞር ፒፕል ዩ ኖው ላይክ ሌላ ከተማ ውስጥ ስትሄድ አዲስ አበባ ወር ደግሞ አዳማም ስትመጣ ምናምን ብዙ ነገሮች ልክ ስታይ ኦኬ እነዚህ ነገሮች እዚህ ከተማ ውስጥ እንደዚህ የተሰሩ እነዛ ነገሮች እኔ ከተማ ውስጥ እንደዚህ አይነት ችግሮች አሉ በውስጣቸው እንደዛ አድርጌ አድርግ ማድረግ እችላለሁ የሚለው ነው ግን most of it's like on the same sort migararro programmeroch allu za migararmo digital marketeroch allu it's like gin like as aid the digital marketing is yisarral le mnam bitil chilale so ndo one of it is like ya facebook groupoch mnam allu za sile katamaytu buzu negoroch enten mi balu bachaw mnam neger ana andandi bemattabikbet bota no creativity na smart home peoplech mutagenyo selezi gdeta za bota nenyi na ሻይን ላላደርግ ይችላል ምናምን የሚለው በጣም ግራውንድ የሚያጋባ ነው። ላይክ አዲስ አበባ መኖር ከጀመርኩ ጀምሮ ላይክ አብሬያቸው የምሰራቸው ሰዎች ምናምን ላይክ ዊ ኔቨር ላይክ አላ ከየት ነው የመጣው ምንድን ነው ምናምን የሚል አውርተን አናውቅም። ስራችንን እንሰራለን በቃ ዊ ሃቭ ፈን ምናምን ነገር እና በወሬ በወሬ ነው እንደዚህ ነው እዚህ ምሳ እየበላን አዎ እንደዚህ አይነት ቦታ እኮ እንደዚህ ተፈጥሮ ምናምን ምናምን ሲባል እንዳጋጣሚ ደሴን አነሱት እና ኦ ባይ ዘ ወይ እኔ ከደሴ ነው የመጣሁት ምናምን ስላቸው ሁሉም አላመኑኝም። አረ እባክህ ደሴ እንደዚህ አይነት ሰው የለም ምናምን ነገር ደሴ ምን አይነት ሰው ነው ይኖራል ብላችሁ ትጠብቁት? ኦር ላይክ እዛ የሚኖር ሰው ሁሉም ላይክ ፋራ ነው ብላችሁ ነው የምታስቡት ወይ ገጠሬ ነው ብላችሁ ነው የምታስቡት ምናምን ነገር። ሶ አንደኛው ልጅ በጣም ደረ ገጠሬ እንደዛ ትመስለኝም። አንዷም አብርሃኒ ጋር የምትሰራ ፕሮጀክት ምናምን ነበሩ በቃ ሁሉም እንደዚህ ኦኬ ላይክ ሌላም ነገር አለው ማለት ነው የሚታይ ነገር እዛ መስራት እና ከየት መጣ ከየት እንትን አልክ አይደለም። አት ኤንድ ኦፍ ዘ ዴይ ራስህን አስተምሬ እዛ ቦታ ላይ ተገኝቻለሁ። እኩል ነው የምትሰራው እንደ ሰውነት ነው እንጂ የምትከበረው ከዛ ከዛ ቦታ መጣህልና እንደዚህ አይነት ነገር ትልቅ ማድረግ ይሰጣል ወይ እንደዚህ አይነት ነገር ሰርታልና አይደለም። ሶሎ ባውት ላይክ ምን ያህል ትግባባለህ ምን ያህል የሰው ፍቅር አለና ምን ያህል ስራን በአግባቡ ትሰራለህ እና አንድ ላይ መስራትን ትወዳለህ የሚለው ነገር ነበር። እኛን አገናኝቶ ብዙ ነገሮች ስንሰራ የነበረው ማለት ነው። አሜዚንግ ማን ሚገር ነው ለምሳሌ ዩኒቨርሲቲ ላይ እኛም እያለን በጣም አክቲቭ ነበርኩኝ። ክለቦች ላይ ሳተፋለው ማንኛውም ማይ አክቲቪቲ ግብስ ካለ አለሁኝ ከኋላ እና ስለክ ሰዎች የደሴ ልጅ ነኝ ስላቸው ምን ይላሉ? ሊትራሊ ኖ እንደዚህ አይነት ሰው ደሴ ነው ጓደኞቼ እያዩ ኖ እንደናንተ አይነት ሰው ኢቭን ላይክ ደህና የሚለብስ የሚዘንጥ ሰው ራሱ ሁሉም ሰው አዲስ አበባ ሰው ነው የሚመስለው ፎር ሰም ሪዝን ማለት ነው። ግን ቻሌንጅ የለውም ኦፍ ኮርስ ቻሌንጅ አለ። ላይክ ክፍለ ሀገር ስትሆን ራስን አፕዴት ማድረግ የምትችልበት ሚንስ በጣም መፍጠን መቻል አለበት። ካልሆነ አጠገብ ያለው ሰው አይነግርህም ምን እየተከናወነ እንደሆነ። እዚህ ሴንትራል ቦታ ላይ ስትሆን የምታየው ነገር በራሱ አፕዴት ሊያደርግ ይችላል። ክፍለ ሀገር ስትሆን ግን ራስህ ፈልገህ አፕዴት ካላደረግከው በስተቀር ኢንቫይሮንመንቱ አንተን አፕዴት ሊያደርግ አይችልም። ስለዚህ ኢትስ ኦል አባውት ኢንዲቪጁዋል ብዬ ነው የማስበው። ላይ የተቀመጥንበት ቦታ መቼም ቢሆን ሊሚትር ሊያደርገን አይገባም። እንዳልኩ ነው ኮምፒውተር ካለህ ስልክ ካለህ በዚህ ዲጂታል ወርልድ ፈቅደህ ካልሆነ በስተቀር አንተ ወደኋላ የምትቀርበት ምንም አይነት ሚንስ የለም። ስለዚህ ይሄ እንደ አንድ ችግር ሆኖባችሁ ክፍለ ሀገር ነው ያለሁት እኔ እንደዚህ እንደዚህ ይህን እንደ ኤክስኪዩዝ የምታደርጉ ሰዎች አይ ቲንክ ፊክስ ማድረግ ያለባቸው ማይንድሴታቸው ነው ብዬ አስባለሁ። አንዴ ላይክ አስተሳሰብና ማይንድሴት ከተቀየረ ሁሉም ነገር ዝጎች ብዬ አክሰስ ማድረግ እችላለሁ የሚል ማይንድሴት ከመጣ ለምን እንዲህ አይደለም የማይታወቅ ከተማ ለምራቱ ነው። ትላልቆቹ አርቲስቶቻችን እኮ ከማይታወቅ ቦታ ነው የመጡት። ስለዚህ ያለን ሪሶርስ መጠቀምና ራስን አፕዴት ማድረግ ይመስለኛል ኪፕ አፕ ለማድረግ። አሁን እኛ ሞስት ኦፍ ኢት ላይክ ኢትዮሎኬት ላይ እንደጀመረን ሞስት ኦፍ አወር ዲጂታል ማርኬቲንግ የሚሰሩ እና ግራፊክ ዲዛይን ምናምን የሚያግዙ የነበሩት ልጆች ኦንላይን ነው እንጂ የምናወራው በአካል እንደዚህ ብዙ ጊዜ አንገናኝ ነበር። ለምን እነሱ ሌላ ክፍለ ሀገር ውስጥ ነበር የሚኖሩት። ግማሾቹ አዳማ ነበር፣ አንደኛው ደሴ ነበር፣ አንደኛው እንደዚሁ ሌላ ሲቲ ነበር። ግን ኮሚኒኬት እያደረግን በጣም ሰርተናል፣ ብዙ ኮንቴንቶች ክሬት አድርገናል። የተለያየ ከተማ ውስጥ መሆናቸው እንደውም ኢታክሽሊ ላይክ በጣም ሄልፕ ደስ ለኛ ስላክ የተለያየ ኤክስፒሪየንስ እና የተለያየ ቪዥን ይዘው ነበር የሚመጡት። እነሱ ከነሱ ኤክስፒሪየንስ ከሚያውት ሲነግሩ ኦኬ እኛም ጋር ደግሞ ኦኬ እንደዚህ አይነት ነገር አለ ምናምን ብለን ሐሳባችንን እንቀያየ ነበር። አንደኛው ከጎንደር ነበር የሚኖር
ሶ ከጎንደር ያሉትን እዛው ላይ ኦን ላይቭ እየሄደ ኮንቴንቶች ክሬት አድርጎ ፎቶዎች አንስቶ ነበር የሚልክልን እና ስ ላይክ ሪል ላይክ ፈርስት ሃንድ የሆኑ ኮንቴንቶች ነበር ከእነሱ የምናገኘው እና ያ ኤክስፔሪንስ ሄልፕ ደስ በጣም ብዙዎቹ ነገር ማለት ነው። ስለዚህ ዩ ዶንት ሃቭ ቱ ቢ ላይክ ፊዚካሊ ፕሬዘንት አንዳንድ ነገሮችን ለመስራትም ማለት ነው። በእኛ ጊዜ አኬ ስለነበረ የተልፕ ደስ አላት። በቃ ይሄ ነው ጋይስ፣ የትም ቦታ ሆኖ አንድ ነገር ምረጡ፣ እዛ ነገር ላይ ኢንተርኔትን በመጠቀም ማንኛውም ነገር አክሰስ ማድረግ ይቻላል። ስለዚህ ቦታም ያለንበትም ሎኬሽን እኛን ወደኋላ የሚያስቀረን ነገር አይደለም። በራሱ ጊዜ ስራው ዴቨሎፕ እየሆነ ሲመጣ የራሱ እየሳበ ወደ ሴንትራል ቦታ እንመጣለን። ስለዚህ ይሄ ነገር እንደሚጠቅማችሁ ተስፋ አደርጋለሁኝ። ጠቃሚ ሆኖ ካገኛችሁ እንደተለመደው